የዋቻ ከተማ አስተዳደር ከንቲባ አቶ ሁነኛው ታደሰ የከተማዋ ትልቁ ችግር የነበረው የንጹህ መጠጥ ውሃ ችግር በመፈታቱ የክልልና የፌዴራል መንግስታትን አመስግነዋል። የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ የዋቻ ከተማ የውሃ ፕሮጀክት መጠናቀቅ ለሆስፒታልና ለሌሎች አገልግሎት ሰጪ ተቋማት የውሃ እጦት መፍትሄ ሆኗል ብለዋል። እስካሁን በተሰራው ነገር ደስተኛ ብንሆንም በከፋ ደረጃ የውሃ ሽፋናችን ገና ብዙ የቀረ መሆኑን የሚያሳይ ነገር አለ። ወደ 40% አካባቢ ነው፣ ከዛ በላይ አይደለምና ሌሎች በቅርብ ጊዜ በዞን ደረጃ የተሰሩትን የምናስመረቃቸው አሉ። ቢጣ ላይ፣ አውራዳ ላይ እንደዚሁ ለማስመረቅ ቅድመ ዝግጅት እያደረግ ነው ያለ ነው። እንደዛም ሆኖ ተጨማሪ በፊት ተጀምሮ የቆሙ እየተቋረጡ አሉ። አሁንም አዳዲስ ፍላጎቶች አሉ። ይህ እገዛ፣ ይህ ድጋፍ ቀጣይም ይቀጥላል የሚል ነገር ተስፋ አለኝ። እጅግ በጣም ችግር የነበረው ዋቻ ከተማ ላይ የጤና ጣቢያ ተከፍቶ ወደ ሆስፒታል ካደገ በኋላ በውሃ ችግር ሕክምናውን ለማካሄድ የዋቻ ወይም የጨና ሆስፒታል ባለሙያዎች እጅግ በጣም ይሰቃዩ ነበር። ይህን ችግር ተቋቁሟችሁ ለዚህ ነገር ስለበቃችሁ ላመሰግንም እናንተም ለብቻ እንደው በተለየ መልኩ እንኳን ደስ አላችሁ ማለት ፈልጋለሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የውሃና ኢነርጂ ቢሮ ኃላፊ ኢንጂነር በየነ በላቸው ፕሮጀክቱ ከ235 ሚሊዮን ብር በላይ በሆነ በጀት ተገንብቶ መጠናቀቁን ገልጸዋል። ከአጠቃላይ በጀቱም 60% የክልሉ መንግስት የሸፈነው ሲሆን ቀሪውን ዞኑና በስሩ ያሉ መዋቅሮች ሸፍነውታልም ብለዋል። 12.5 ኪሎ ሜትር ዋና መስመር ዲሲአይ ቧንቧ አቅርቦትና ዝርጋታ ስራ ተሰርቷል። 30 ኪሎ ሜትር የከተማ ውስጥ ለውስጥ የውሃ ማከፋፊያ መስመር በኤችዲፒ አቅርቦትና ዝርጋታ ስራ ተሰርቷል። 2 ጄኔሬተሮች፣ 2 ሰብመርሰብል ፓምፕ እና 5 ሰርፈስ ፓምፖች አቅርቦትና ተከላ ስራ ተሰርቷል። ፕሮጀክቱ በተመለከተ ከ235 ሚሊዮን ብር በላይ ወጪ ወጥቶበታል። ከ36 ሺህ ህዝብ በላይ ተጠቃሚ ማድረግ ችሏል ማለት ነው። ክልሉ ከተቋቋመ ጊዜ ጀምሮ በእስካሁኑ 112 የውሃ ፕሮጀክቶች ተገንብተው ከ283 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ ሆነዋልም ሲሉ ገልጸዋል። በዚህም የክልሉ የንጹህ መጠጥ ውሃ ሽፋን ከነበረበት 32.7 በመቶ በአሁን ወቅት ወደ 40 በመቶ ደርሷልም ተብሏል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የዋቻ ውሃ ፕሮጀክት የክልሉ መንግስት የህዝቡን ሁለንተናዊ እድገት ለማረጋገጥ የገባውን ቃል በተግባር ስለማሳየቱና ፕሮጀክቶችን ጀምሮ የማጠናቀቁ ልምምድ መጎልበቱን የሚያሳይ ነው ብለዋል። በአጭር ጊዜ ምናልባት በአንድ ዓመት ተኩል በሁለት ዓመት ትላልቅ ፕሮጀክቶቹን እንደዚህ አይነቶቹን የመጨረስ ልምምድ ውስጥ ገብተናል። እነዚህ ልምምዶች እያደጉ ይሄዳሉ። በሌሎች በዞን አቅም በወረዳ አቅም የተጀመሩ ስራዎችም በርከት ያሉ በተለያዩ የመሰረተ ልማት ግንባታ የሚከናወኑ የትምህርት፣ የጤና፣ የመንገድ፣ የውሃ መሰረተ ልማቶችም አሉ። ከተማዋ ለነዋሪዎቿ ያላትን አመቺነት በመሰል መሰረተ ልማቶች መድገም ይገባል ሲሉም ተደምጠዋል። የከተማዋ ከንቲባን ጨምሮ ሌሎችም የውሃ አስተዳደር ቦርድ አባላት ውሃ ፕሮጀክቱን በእንክብካቤና በጥንቃቄ መያዝ እንዳለባቸው አሳስበዋል። የኢፌድሪ ውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ቀድሞ የነበሩ የመሰረተ ልማት ችግሮች ከለውጡ ወዲህ በውሃና መሰል ግንባታዎች ተደራሽነትን ለማስፈን መንግስት ትኩረት ሰጥቷል ብለዋል። ኢትዮጵያ ውስጥ ባለፉት ዓመታት በጣም ፍትሐዊ ያልሆኑ ስራዎች ሲከናወኑ ቆይቷል። በተለይ በመሰረተ ልማት፣ በተለይ በውሃ ዘርፍ። ለዛም ማሳያ ከአንዱ ክልል ወደ አንዱ ክልል ያለው የውሃ ሽፋን ተመጣጣኝ ያልነበረ፣ እንደ ሀገር ይሄን ያህል ህዝብ ውሃ ጠጥተዋል ብለን ስናወራ አንዳንድ ክልል እንኳን ክልል በዞን ደረጃም ውሃ የሚለላቸው በጣም ከፍተኛ የፍትሐዊ ስራዎች ሲከናወኑ ነበር። በክልሉ ከ981 ሚሊዮን ብር በላይ በጀት የሚጠይቁ 7 የውሃ ፕሮጀክቶች መኖራቸውን ያብራሩት ሚኒስትሩ ሲጠናቀቁ የበለጠ ተጠቃሚነት እንደሚረጋገጥ ገልጸዋል። በመሆኑም በርካታ በጀት የወጣበትን የውሃ ፕሮጀክት የአካባቢው ህዝብና የመንግስት መዋቅሮች በመንከባከብ በዘላቂነት መገልገል ይገባቸዋል ሲሉ አሳስበዋል። ከተወለደበት ቀን ጀምሮ በውሃ ተወልደን ስንሸኝም በኋላ መንሸኝ፣ ይሄ ቀላል ነገር አይደለም። መጠበቅ፣ ያንን የኔ ነው ብሎ ማስተዳደር፣ የህብረተሰቡ የእናቶቻችን፣ የአባቶቻችን፣ የወጣቶቻችን ሊሆን ይገባል። የረጅም ጊዜ የውሃ ችግርን የሚቀርፍ በመሆኑ መደሰታቸውን የዋቻ ከተማ ነዋሪዎች
ተናግረዋል።